ልምዳቸው የፈጠሩትን ሰው ላይ የለጠፉትና አኪዩዝ ያደረጉ ወይም ደግሞ ስሙን ሲያጠፉት ህብረተሰቡ ያን የመቀበል ቴንደንሲ እንዳለው እርግጠኞች ነበሩ። የፈለክ ብድግ አድርጋ አንድ ሰው በሐሰት ብታወራጭ እመናይ ነው ማለት በጣም በሚያስደነግጥህ ቁጥር እንዴት ይሄን አረገ የሚል ሰው ታገኛለህ። አረሱ ይሄን አይደረግም ረ ይጣራ ሚልህ ለተወርሳው ዴይ ነው አይተውታል። ይሄ ሁለተኛው መስታሪያቸው ሶስተኛው መስታሪያቸው ማሸማቀቅን በሁለት ነገር ነው የተጠቀሙበት። ዘ ፈርስት የተጠቀሙበት ማሸማቀቅ ምንድነው? ለጉረኞች ጉረኛ የሚለው ቃል ሊገልጻቸው ይችላል ይሆናል ወይም ደግሞ ይሄ ራሳቸውን ካቀም በላይ ለገዘፉ ሰዎች በርተኛ እንደዛ አይደለም እኔ ኢትዮጵያዊና ለሚሉት ሰዎች ጠባብና በርተኛ የሚለውን ስድብ በጣም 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 እንደማቆ እነሱ ያረጉት እኮ ነው። እነሱ እኮ በበር ተዳይቶ ነው የሚሰሩት። ግን አንድን ሰው አንተ ወይ ጠባብ ባክህ ጭምብልህን አውልቅ ባክህ አንተ ብሎ ኢትዮጵያ ወሸታም በርተኛ ነህ አንተ ደግሞ ምናምን ብሎ መናገርን እንደ ትልቅ በቃ ልክ እንደ ረጅሙ ጠበንጃ በርቀት እንደሚመታ እንደ ትልቅ ጥይት ምናምን ነው የሚጠቀሙበት። it works ለጉረኞች ሰርቷል። እንደዛ መባልን እንደ ጦር የሚፈሩ አሉ። በደም ሰርቶላቸዋል እንደነ ይሰራላቸው። ለምሳሌ አማራ ሆኖ ስብሰባ ተደርጎ የአማራን ኢንተረስት የሚነካ ነገር ተገኝቶ እጁን አውጥቶ እንደ ይሄ ነገር እኮ የአማራን ብሎ ለመናገር ይሸማቀቅና ይተዋል። አማራ ነዋ በርተኛ ሊባል ነዋ ጠባብ ሊባል ነዋ ይተዋል። ሌላው ቢጠይቅለት ካለ ይጠይቅለታል ቢጠይቅ የለም አንደኛው ማሸማቀቂያቸው። ሁለተኛው አንዱን እጅ አውጥተን የሆነ ነገር ነው ማውራቸው ይሄን ማውራቸው ነገር ሐሰት እንዳይመስላችሁ everything fact ነው ማውራቸው። እጁን አውጥቶ ይተቆማል ገሌ ሊቀመንበር ይሁን ለድርጅት ብሎ ይላል። አማራ ነው የተጠቆመው ተቋሚው አማራ ነው። አንደኛው በድግግ እንደ እኮ ነው ህብረተሰባችንን ቁጥርጣሪ ውስጥ የጣለው ይሄ እኮ ነው ብድግ ብለህ እንደው አማራ ተጠቋቁመ ነገሩን የአማራ ለታስመለው ስለው ትፈልጋለህ እንዴ ምናምን ሲል ሌሎች አማሮች ተሸማቀው በችሎታው እኮ ነው የተቆመው በችሎታው ነው የተቆመው ዲፌንድ የሚያደርገው አታገኝ አይ እስቲ ኦኬ ምናምን ባ አንዱ ብድግ ይልና እንደው የተቀጠረ ወዳደር አማራ አቶ ቢራቱ ቢሆን ምናምን ሲል አዎ አትሊስት ይሄን ዲብናረክ ይባላል። ይሄ እንግዲህ በማሸማቀቅ የተገኘ ድል ነው። ይሄ ነው ብሎ ቢከራከር አልነበረ ያየነው ነው። በህብረት ጊዜ አይተናል። ህብረት አንድ ላይ በሆነ ጊዜ ዶክተር መራራና ፕሮፌሰር በየነ ነው መሆን ያለባቸው ተባለ። በዛ ጊዜ የነ ኢንጂነር ኃይሉና የነ ልደቱ ፓርቲ ነው ከፍተኛ ቁጥር ያለው ህዝብ የሚሳተፍበት የነበረው። just because እንዴ መጣቸው አሁን ማማራ ምናምን ትሉ ነው ስለተባለ ብቻ መራራና በየነን ሊቀመንበር የተደረገበት ይሄንን ያደረጉ ዛሬ ትልልቅ ምትሏቸው ፖለቲከኞች ስማቸውም ይታወቁ አብረው ቁጭ ብለው ባሉበት የተደረገ ነው። ሲስተማቲክሊ ነው አማራን ኤቭሪዌር ማስወገዱ ማሸማቀቁ አርፎ መቀመጡ የአማራ ምሁራን አማራ ነኝ ብለው እንዳያወሩ የማድረግ የአማራ አክቲቪስት አማራ ነኝ ብሎ መናገር እንዳይችል በጣም በጣም በደንብ ነው የሰሩበት። that's why ዛሬ including የኔ ጓደኞች ለአማራ ማውራት ሲያሸማቀቃቸው መታየት ተሰርቶበታል። ለ ምንም ይታያቸዋል እኮ መንገድ ላይ በቃ አንተ ዘረኛ ምናምን ሲላቸው እኮ በቃ የሆነ ልባቸው ስንቅር ሲል ሲመታ በቃ ለዓለም ህርታታክ እንደመታው ምናምን ሲደነግጡ ነው መታያቸው። just በጣም ሰርተውበታል። ሌላ ይሄ የማሸማቀቅ የመሳደብ ነገር ስድብን እንደ ጦር መሳሪያ ነው የተጠቀሙበት። በደንብ ይሰራል። በጣም ብዙ ሰዎች አሉ መሰደብ በጣም እኔ ከመሰደብ ይቅርብኝ ይያሉ ጥለው ይወጡ በጣም ሊሰሩ የሚችሉ ሰዎች ብዙ ነገር ሊያደርጉ የሚያረ እኔ በማንም ለምን ሰደባለሁ ሁናምን እንዴ ለምን አይቀርብኝም እንደ ጦር መሳሪያ ነው ስድብን የተጠቀሙበት። it works ብዙ ሰዎችን ቤታቸው እንዲቀመጡ አርጓል። so ዘርፈ ብዙ ነው አማራን ከዚህ ውስጥ ማውጣት ቁጭ ብለው የሰሩበት ነው። ይሄ ሁሉ ዘርዝሬ ማስረዳ በአንድ ቀን ጀምበር የምታጠፉ አይደለም የነሱ በርተኝነት። አንድ ቀን ዝም ብለው ወጥተ ዜግነት ብለ አንድ አዳራሽ ናዝሬት 30 ሰው ሰብስበው ጎንደር 1400 ሰው ሰብስበው ስለአወራ የሚሆን ነገር ያችን በእነሱ ፈቃድ ነው ያደረካት ነው ብለው ከና አዳራሹ ሊከለክሉ ይችላሉ ከልክለው አለም። ይሄው ምን ያው እኮ ነው ዜማዎች የሚናገሩትም ማለት ነው። በመከራ እንትን ተፈቀደላቸው ናዝሬት ነው ብናመን እኔ ልተው አሁን የነሱን ለመዝቅ ለማድረግ አይደለም እኔ እነሱ ስለነሱ ሳወራ እነሱን የጠላሁ እኔ እነሱን አለማ የተቃወምኩ ምናምን አድርገው ያዩታል። ኖ እኔ እናንተና እሱን አለማ እኮ ሳራምድ ምታቆኝ እኮ ነው በሱ እኮ ነው ጓደኝነታችን ከእናንተ ጋር ኖ ካላማችሁ ጋር ጠብ የለኝም የመጨረሻው ቢያድለን ጥሩ ነገር እናንተ ምትሉት ነው።
ስማማለሁ በሱ ግን ምትክዱት ነገር ነው የሚያበሳጨኝ ይሄ የብሔር ድርጅት ገዝፎ ይሄዷል እነሱ ካልፈቀዱላችሁ አትሰበሰቡ ንስብሰባ እንኳን አታረጉ እዚህ ላይ ነው ልዩነታችን እኔና እናንተ ብሔርተኞች የፈቀዱላችሁ ቦታ ላይ ብቻ ነው የምትገኙት ብሔርተኞች ናቸው ፈቃጆች እናንተ ከብሔርተኞች በሁሉ ነገር በጉልበት በምን ተበልጣችሁ ታች ናችሁ ሪያሊቲውን ነው በሐሳብ የስ የእናንተ ሐሳብ ትልቅ ነው አይውሽ የእናንተን ሐሳብ ህዝብ ቢቀበል ግን ስራ ሰርተውበታል አንድ ተራ ካድሬ አንድ ፖሊስ ቆኖ ሲመልሳችሁ የሚውለው በየቦታው ስራ ተሰርቶበት እኮ ነው ሲያሸማቀቃችሁ ለነሱ በሚጠቅም ሰዓት ደግሞ ይፈቅዱላችኋል የዜግነት ብላችሁ ትልቅ ነገር ሳይ ስብሰባ ሲፈልግ ትፈልጋላችሁ ለፎቶ ሲፈልግ ትፈልጋላችሁ ሰላም ለማለት ለምናምን ያቀርባችኋል አሁንም ልተው አንዳንድ ፎቶዎች ማሳየት ፈልግ ነበር ግን ፐርሰናል ያረጋችሁ ተቸገርኩ የኢዜማ ሰዎች ወይም ደግሞ ለኢትዮጵያ አንድነት ምታስቡ ሰዎች ከእናንተ ጋር ፐርሰናል ችግር ያለኝ ያስመሰላችሁ ስለመጣው ከፖይንቱ ሳውጥኝ ያላችሁና ያን ነው ማልፈልገው ነው ፐርሰናሊቲው ጋር ችግር የለብኝም ምታውቀኝ ነኝ ነበር በህይወቴ ላይ በፖለቲካ የተቀየመኝ ሰው ሰላምታ የከለከልኩበት አብሮ መዋል ማህበራዊ ኑሮ የከለከልኩበት አንድም ቀን ኖሮ ያቀ ምንም እኔ ማውራው ግን ሪያሊቲውን እንየው ስለዚህ ምንድነው የሚያዋጣው ደጋግሜ ነግሬያለሁ ወደዳችሁም ጠላችሁም ብዙዎቻችሁ አማሮች ናችሁ እስኪ ይሄን ህዝብ ከመገደል እናድነው መጀመሪያ ስለሌሎች ከመጨነቃችን ሌሎችን በመላውን እኮ የአማራን ህዝብ መገደል ለመከራከር የሚያፈርሰው የአማራን እንደዚህ መሆን ጠበቃ ሆኖ ለመሟገት የሚያፈርሰው በኢትዮጵያዊነት ፍታውራሪ ሆኖ እንደ ትልቅ የክብር እንግዳ ሲቀርብ ሊያፍር ይገባዋል ሸም ነው በጣም ምን ማለት ነው what does that mean በጣም እኮ የሚዘገን ነገር ነው እንዴ ደሞ የሚያሳፍረው እጥፍ የሚያሳፍረው ይሄ የሚሆነው ያማራ ባይሆን የወላይታ የጉራጌ የትግሬ የኦሮሞ ምናምን ቢሆን እነዚህ በኢትዮጵያዊነት ጭንብል ተኮፍሶ የተቀመጡ ሰዎች የመጀመሪያዎቹ አልቃሾች አስተባባሪዎች ምናምኖች እነሱ ናቸው ሶ አማራ ሆናችሁ አማራ ትጠላላችሁ ማለት ነው the only word ሊገልጻችሁ የሚችለው አማራ ሆናችሁ አማራ ትጠላላችሁ ማለት ነው አዘር ዛንታት ሎጂካሊ ምንም ብዬ እንደማስረዳው በጣም የሚከብድ ነገር ነው እየተደረገ ያለውና እኔ ወንድሞች እየተደረገብን ያለው ነገር በራሳችን ድክመት ነው አሁንም ቢሆን አማራ ራስክን ለማዳን ላለመገደል ብትሰራ የሚያዝቅም ያረገ ነገር አይደለም ይሄ እኔ በኔድ ሜላላችሁ ነው ይሄ ሁሉ ወቀሳ እንጂ ከኛ በታች ላላችሁት አይ እስቴ ውስጥ እንኳን አሁን ትናንትና እስቴ ትንሽ ከተማ ነች ኦኬ እስቴ ውስጥ ውድድር ለማሁን ለሁሉ ምርጫ እንኳን እየተደረገ የገባቸው ይሄ ጉዳይ ዘር ማንዘራቸው ሊያጠፋ እንደሆነ የገባቸው ሰዎች ትክክለኛ የራሳቸው ውክልና እንዲኖራቸው እንዴ ተሰልፈው ነበር እንግዲህ በትንሹ ስቴት ንሽ ከተማ ነች በዛ የተደረገ የአብን ቅስቀሳ ነው ያያችሁት አቲግ ወንድም ጋሻው የአብኑ እዛ ይወዳደራል እንደሰማሁት ከሆነ እዛ አካባቢ ሶስቱ ይመርጣል ብለን ተስፋ እናረጋለን ብቻ ዋናው ነገር እኔ በዚህ የፖለቲካ ቅስቀሳ ውስጥ በተለይ በአብን የሚደረገውን ቅስቀሳ በአደባባይ የምደግፍበት ምክንያት ባንድ ቀን ጀምበር መንግስት ይሆናሉ ይያለም የዛ አይነት ቄል አይደለም እድሜም ከዛ የበለጠ ያስተምረኛል ግን እኔ የምፈልገው ምንድነው የወጣቱ እኔ የተሸወርኩትን እንዲሸወድ አልፈልግም እኔ ያጠፋሁትን ጊዜ በተመሳሳይ ሁኔታ መልሶ እኔን በሄድኩበት መንገድ እንዲሄድ አልፈልግም the same thing አድርጎ different result መጠበቅ አይቻልም እኔ ሁሉ ነገር ሞክሬያለሁ በኢትዮጵያ አንድነት ከማንም ጋር ሆኜ እድልን ወርክ አልሰራ አላማውን ግን ሳትለቁት የታጎልክሎትን ለኢትዮጵያና ለአንድ ሰው የሚያመጣውን ጥቅም ለእያንዳንዱ ብሔረሰብ የሚያመጣውን ጥቅም ኢትዮጵያነት የሚሰጠውን ጥሩ ነገር እሱን አላማ ሳትስቱ ግን ልታረጉት ምትችሉት እናንተ ራሳችሁ አንድ ሆናችሁ ተደራጅታችሁ ልክ እንደሌሎቹ በብሔራችሁም ቢሆን በአማራነት ኃይላችሁን ስትሮንግ አድርጋችሁ መመከት ስትችሉ ነው
መታገል ስትችሉ ነው እና ይሄንን ያደረጋችሁ እንደሆነ ምናልባት ከሌሎች ጋር የመደራደር ጉልበት ይኖራችኋል። ላትገደሉ ትችላላችሁ። ዛሬ እኮ ትናንት ስለበደሉ ነው የምናወራው። ሌላ ቦታ በቀደም አንዱ ይጠይቀኝ ነበር የናንተ መደራጀት እኮ በሌላ አካባቢ ያለውን አማራ ያስጨርሰዋል እንጂ የአማራ መደራጀት አይጠቅምም ይላል። አንዴ ቄል ክርክር ሚከራከረኝ ነበር። እስከዛሬ ባለመደራጀታችን ሲገደል የኖረው ነው እንጂ ታዲያ ባለመደራጀታችን ማይገደል ቢሆን እስከዛሬ ለምን ይገደል ነበር ታዲያ? ተደራጅተን አናቅምኛ ለምን ተገደለ ታዲያ? ሁሉ እንደውም በመደራ